ተፈጥሮን በኢትዮጵያስ በሚለው ዝግጅታችን ስለ አንዲት ነፍሳት ነው የምንነግራችሁ። ይቺ ነፍሳት በሽታን ታስተላልፋለች። ብዙ ጊዜ የምትወደው ቆሻሻ ቦታ ላይ መሆን ነው። ማናት? እስኪ ንገሩኝ። እሷን ለመከላከል አንድና አንድ ዋነኛው ነገር ንጽህናችንን መጠበቅ ነው። ያለበለዚያ ንጽህናችንን ካልጠበቅን ሆዳችንን ታሳመመናለች፣ አይናችንን ያመናል፣ በጣም ብዙ ነገር ነው የምታመጣብን። ኧረ እቺ ነፍሳት ማናት ንገሩኝ። አወቃችኋት? ማናት? ዝንብ። ስለ ዝንብ ተፈጥሮ ባህሪ ነው የምንነግራችሁ። እስቲ ቁጭ ብላችሁ ተከታተሉ። ራሳችንን ደግሞ ከእሷ እንዴት መጠበቅ እንዳለብን እግረ መንገዳችንን እንማራለን። የትም እንዳትሄዱ። ተፈጥሮን በኢትዮጵያስ በሚለው ፕሮግራማችን ስለ ዝንብ የተፈጥሮ ባህሪ እንነግራችኋለን። አንበስና ሳሴ ተዘጋጅተዋል። ቁጭ ብላችሁ ተከታተሉ። እንዴ ሳሴ ምን ሆነሽ ነው ያዘንሽው? ይኸውልህማ አንበስ፣ እኔ ላነብ ብዬ ደብተሬን ስገልጥ ዩኒዝም ከጭንቅላቴ ላይ ትላለች፣ እጄ ላይ ታርፋለች፣ ደብተሬ ላይ ታርፋለች። ከዛ ማንበብ አልቻልኩም። እኔ ደግሞ ለ2014 ጎበዝ ተማሪ ሆኜ እንድገባ ቀድሜ ማንበብ ጀምሬ ነበረ። ከዛ አናደደችኝ። እንዴ አይዞሽ ሳሴ ተረጋጊ። እሺ አንበስ ስለ ዝንብ የምታውቀው ነገር አለ? እኔ ስለ ዝንብ ማወቅ ፈልጋለሁ፣ ንገረኝ። ደስ እያለኝ እነግርሻለሁ አሳሴ። ከመጀመሬ በፊት ግን አንቺ ስለ ዝንብ የምታውቂው ነገር አለ? ዝንቦች በራሪ ትንሽዬ ነፍሳት ሲሆኑ ግራጫ ቀለም ያላቸው። እንዴ አንበስ፣ ይኸው ይሄ አይኑ ላይ ትልልቅ ነገር አለው። ምንድን ነው? ወይኔ ሲያስፈራ። ሳሴ ቀስ በይ እንጂ፣ ይሄ እኮ ዝንብ ነው። ቀያዩ ነገር ደግሞ የዝንቡ አይን ነው። የዝንቡ አይን? ወይኔ አንበስ፣ በጣም ትልልቅ እኮ ነው። በዚህ ትልልቅ አይኖቹማ ከሩቅ ማየት ይችላል። የዝንቦች አይን በውስጡ ከ4000 በላይ ሌንሶች አሉት ሲሆን በአንዴ ሳሴ ከተለያየ አቅጣጫ ማየት ይችላሉ። ግን ሳሴ አይናቸው ጥርት አድርጎ ማሳየት አይችልም። አንበስ፣ ለዛ ነው ለካ ዝንቦችን ለመምታት ገና እጃችንን ብድግ ስናደርግ ብርር ብሎ የሚጠፉት። እየበሉ እኮ ነው። ተመልከቺ ተመልከቺ ሳሴ፣ ዝንቡ ሲበላ ወይኔ አፉ ሹል ነው። አንበስ፣ በዚህ ትንንሽ አፉ ግን ምንድን ነው መብላት የሚችለው? አይ ሳሴ፣ በጣም ጎበዝ ሆነሻል እኮ። ሳሴ፣ ዝንቦች የሚበሉት የቀለጠ ስኳር፣ በጣም የበሰበሰ ቆሻሻ ስለሆነ አፋቸው እንደዚህ መጥበቡ ችግር የለውም። እሺ ታዲያ ለምንድን ነው ግን ፈሳሽ ነገሮችን ብቻ የሚበሉት? ምክንያቱም ዝንቦች ጥርስ የላቸውማ። ጠንከር ያለ ምግብ ለመብላት ማኘክ ስለማይችሉ የሚመገቡት ምግብ የቀለጠ መሆን አለበት። አንበስ፣ ይኸው በአፉ የቀለጠውን ምግብ ሲበላ ደግሞ። አንበስ፣ ባለፈው ሳነብ ዝንቦች ምግባቸውን ፈልገው የሚያገኙት በማሽተት ነው። ጎበዝ ሳሴ። ሳሴ ዝንቡን አየሽው? ፊቱን ሲያሽ፣ እጁን ሲያሽ። ፊቱና እጁን እሽት እሽት የሚያደርገው እየታጠበ ነው አንበስ። በትክክል ሳሴ፣ ለራስሽ አጨብጭቢ። ዝንቦች በጣም ቶሎ ቶሎ ስለሚጸዳዱ
በቀላሉ ለሰው ልጆች በሽታን ያስተላልፋሉ። አዎ አዎ አንበስ ዝንቦች ቶሎ ቶሎ ስለሚጸዳዱ ያገኙት ቦታ ላይ ነው የሚጸዳዱት። ምናልባትም የታጠበ ሳህን ላይ፣ ክፍት የተቀመጡ ምግቦች ላይ። ታዲያ ደግሞ ሰዎች እነዛን ሳህኖች ያነሱና ሳያጥቡ ሲበሉባቸው፣ ክፍት የተቀመጡትን ምግቦችም እያነሱ ሲበሉ ይታመማሉ። ስለዚህ ነው አይደል አንበስ ዝንቦች በቀላሉ ከሰው ልጅ ወደ ሰው ልጅ በሽታን የሚያስተላልፉት? ጎበሳሴ ትክክል። በጣም በቀላሉ ለበሽታ ከሚያጋልጡ ነፍሳት መካከል አንዱ ዝንብ ነው። አዎ አንበስ ዝንቦች ከቦታ ቦታ እየበረሩ ስለሚንቀሳቀሱ በትንሽ ሰዓት ውስጥ ብዙ ቦታ መድረስ ይችላሉ። ግን አንበስ ዝንቦች ሲበሩ ሲበሩ አይደክማቸውም? ይደክማቸዋል እንጂ ሳሴ፣ ዝንቦች እኮ ቀን ቀን ነው የሚበሩት። ማታ ላይ ደግሞ ሳሴ ይተኛሉ። ይህ ማለት ደግሞ ያርፋሉ ማለት ነው። በጣም ያስገርማል አንበስ። አንበስ ዝንቦች በጣም ትንንሽ ነፍሳት ናቸው፣ ግን ሲበሩም ሆነ መሬት ላይ ሲቀመጡ በቀላሉ አይንቀሳቀሱም። ለምንድን ነው? አዎ ሳሴ አንቺ እኮ በጣም አስተዋይ ሆነሻል። ዝንቦች መሬት ላይ ሲቀመጡ እግሮቻቸው ላይ በቀላሉ የሚያጣብቃቸው ንጥረ ነገር ይፈጠራል። ከዛም በኋላ ከመሬት ጋር ያጣብቃቸዋል። ከዛም በኋላ ይህ የተፈጠረው ንጥረ ነገር ከመሬት ጋር በቀላሉ ያጣብቃቸዋል። ለዚህ ነው በቀላሉ የማይነቃነቁት። እሺ አንበስ፣ አየር ላይ ሲበሩስ ለምን አይወድቁም? አየር ላይ ሲበሩ ደግሞ ግራና ቀኝ ያሉ ክንፎቻቸው በሰከንድ 200 ጊዜ እያራገቡ አየሩን እንዲያመጣጥነው ይረዳቸዋል። ለዚህ ነው ሳሴ በቀላሉ የማይወድቁት። በጣም ይገርማል እንዴ አንበስ! ምንድናችሁ እነዚህ ነጫጭ ነገሮች? አይ ሳሴ በጣም ጥሩ ጥያቄ ነው። የዝንቦቹ እንቁላሎች ናቸው። ዝንቦች እስከ 2500 እንቁላል መጣል እንደሚችሉ ታውቂያለሽ ሳሴ? እስከ 2500 እንቁላሎች? አንበስ ለዛ ነው እንደዚህ ብዙ የሆኑት? ወይኔ አንበስ በጣም ይገርማል። ዛሬ ስለ ዝንብ የነገርከኝ ነገር በጣም አስገርሞኛል። በጣም አመሰግናለሁ አንበስዬ። ሳሴ አሁን ልጆቹን ቻውን በላቸው። አዎ ግን አንበስ ከዛ በፊት ከልጆች ጋር ቆንጆ መዝሙር እንዘምር። በጣም ደስ ይላል ሳሴ። ለምን ታዲያ የኢትዮጵስን አንዘምርም? እሺ። እኔ ኢትዮጵስን ወዳታለሁ የምትለውን እሰማለሁ። Tip, tip, tip.